በመጀመሪያው ቀን ያዘጋጁትን ሽቶ ይዘው ወደ መቃብሩ እጅግ ማልደው መጡ። ድንጋዩም ከመቃብሩ ተንከባለ አገኙት። ገብተውም የጌታን የኢየሱስን ሥጋ አገኙት። እንዳሰቡት ሳይሆን እንዳሰበው ሆኖ ድፍኑ መቃብር የታሸገው ድንጋይ ወድቆ ተንጋለለ። ተሸነፈ ያሉት ሞትን አሸንፎ ቀብረነዋል ያሉት መቃብር ፈንክሎ የፍጥረታት ጌታ የወደቁት አንሺ ላዘኑት መጠጊያ አዳይ ነው ተባለ። ድንቅ የበዓል ዝግጅት የፊታችን እሁድ በተቀበዩ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን በቢሾፍቱ ቁጥር 1 ወንደርስ አጥቢያ የጌታችንና የመድኃኒታችንን ኢየሱስ ክርስቶስን የትንሣኤ በዓል በማስመልከት የፊታችን እሁድ ሚያዝያ 9 ከጠዋቱ 1 ሰዓት ጀምሮ በደማቅ ሁኔታ በቤተክርስቲያናችን ታስቦ ይውላል። በዚህ ልዩ የሆነ ታሪካዊ ቀን ድንቅ ድንቅ በሆኑ በተዘጋጁና በተቀመሙ ልዩ ልዩ ዝግጅቶች የጌታችንን የትንሣኤ በዓል በድምቀት አክብረን እናሳልፈዋለን። በዕለቱ ለሕይወት የሚሆን የቃል ጊዜ፣ መንፈስን የሚያነቃ ያምልኮ ጊዜ፣ እንዲሁም በተለያዩ ስነ ጽሑፋዊ የጥበብ ሥራዎች የተቀመመና የታጀበ ልዩ የአገልግሎት ጊዜ ይኖረናል። ሁሌም እንደተለመደው ብቻ ሳይሆን ከተለመደው ይልቅ አምራችሁና ደምቃችሁ በቤተ ክርስቲያናችሁ በመገኘት የጌታችንን የትንሣኤ በዓል በማይረሳና ደማቅ በሆነ አከባበር አክብረን እናሳልፈዋለን። የፊታችን እሁድ ሚያዝያ 9 በቢሾፍቱ የተቀበዩ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተ ክርስቲያን የሆነ ነገር አለ፣ በጭራሽ አይቀርም። መግቢያ ዋጋ የክርስቶስን አዳኝነትና ከሙታን ሁሉ በኩር ሆኖ መነሳቱን ማመን። በቃ ሁላችሁም ተጋብዛችኋል። አንዌንቲንግ ቲቪ እርግጥ ነው ኢየሱስ ክርስቶስ ሞትን ድል ነስቷል።